አሰው ይዞታል ዘርማን ዘሩን ያዘ የዘርማን ዘር ነው ይሄ ሉክ ስማ ማናንተ ቀናበል ነፍሰ ገዳይ መንፈስ የዘርማን ዘር አጥፊ መንፈስ ነው እሺ ዱዳ መንፈስ ያው እንደዚህ አርጎ ያሰቃዩዋል ምን ያክላል ግን ሰይጣን እየተጫወተ ምን አረከው አንተስ ሀ አንተስ ወስተኛላ ወስተኛላ የዘርማን ዘር ኦኬ እስቲ ያሳየኝ ወስተኛላ ያዙትና ያሳየኝ ተንበርከከ ተንበርከክ ወረታች ወደታች ተንበርከክና ያሳየኝ ያንደ ተንበርከክ ወደ መሬት ኦኬ ያሳየኝ ወስተኛላ እዛ ጋር ጠብቁ እይ እሺ ወስተኛላ እንዴት ነው የምትለው እስቲ ያሳየኝ እስኪ አዎ ወሰንጋላ እንደዚህ ነው የሚለው ወሰንጋላ ቡናም ያፈሉለት የሚሽቆጠቆጡለት የሚሰግዱለት ብዙ አሉ። ባኖይንቲንግ ቲቪ ቻናል መተው ወሰንጋላ አምላክ አይደለም ይሄው እዚህ እየተረገጠ ነው። ወሰንጋላ እዚህ እየተረገጠ ነው። ኢየሱስ ክርስቶስ ጌታ ነው። የጌቶች ጌታ ነው። አሜን አላላችሁ እናንተ? ተነስ ወሰንጋላ ተነስኮ ወሰንጋላ ከዛሬ ጀምሮ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእግዚአብሔር ልጅ በጌታ በኢየሱስ ስም ሰይፍ ልቀቅና አው ሄድ ተነስ ወደሜ ተነስኩ አይዞ ሄን የመሰለ ልጅ ተመልከት እስቲ አሁን ናስቲ ማን ስም? እ? ደረሰ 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 ነው ደረሰ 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 የኔ አይነ ስም ነው። አሜን። ከየት ሀገር መጣ? ከአሰላ ከአሰላ። እንኳን ደህና መጣ። ጋመና ጌታ ኢየሱስ ይባረክ። አሜን። ምንድነው ሃይማኖት? አማቴ ኦርቶዶክስ ነው። ኦርቶዶክስ ነው። ይሄ ምንድነው እዚህ አንገት ላይ በቆዳ ሰው ነው ያሰራል? እ? ሰው ነው ያሰራል? ምን ብሎ ነው ያሰራል? የሚካኤል ድርሰት። እ? ድርሰት ሚካኤል። የሚካኤል? አ ምን ያረጋል አሉ? ቅዠትና ቅዠትና ካለክላላ። ቅዠት? ግን እሱን አርገው ቅዠቱ ቆመ እንዴ? አልቆመ። አልቆመ? ያዘው እስቲ እንደዚህ ጨብጠውና ጨብጥ አርገው በደም እስቲ እንደዚህ አርገው እስቲ ክፈተው አሁን እስቲ ቅጀት የሚያቆመው በደም እንደው እስቲ ያታልሉሃል እኮ ቅጀት እኮ ላይ ላይ ነው ሰሩ way good ውስጡን እስቲ አውጣው አይ ጌታ ኢየሱስ አያችሁ ከቅዠት ነፃ ያረጋል ይላሉ ልጁ ግን በአፉ ነው ያለው እዳ ራሱ ነው የሚለው በነገራችን ላይ እኔ ላይ እንዳትናደዱ እሱ ራሱ ምንም ግን እሱን ማርገ እየቃዠው ነው አለ እኔ አይደለም ራሱ
መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ የተሰጠ ሌላ የለምና ኢየሱስ ክርስቶስ ብቻ አዳኝ ያዳኞች ሁሉ አዳኝ ነው ኢየሱስ ክርስቶስ ጌታ የጌቶች ጌታ አሜን ክብር ለኢየሱስ ይሁን ደሬ ደሬ አቤት መሬት ላይ አርገው መሬት ላይ ጣለው ኢየሱስ ክርስቶስ ጌታ ነው አራ አሜን በሉ አሜን እስቲ ገልብጥለት ባክ ለሰዎች ትምርት እንዲሆን ነው ወገኖች አሁን ይሄንን ባኖይንቲንግ ቲቪ ቻናል ሰው ሲያይ አንገቱ ላይ ያለው እንደዚህ ይዞ ነው የሚያየው በቃ ይበጥሷል በቃ እኛ እንደዚህ ሰው ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ እምነቱ እንዲሆን የእግዚአብሔር ቃል ያስተምራል እሱ እንዲሆን እንፈልጋለን እኛ የወንጌል አገልጋዮች ነን አሜን ክብር ለኢየሱስ ይሁን ደሬ ወይ ከዛሬ ጀምሮ አንተ እነኚህ እንደዚህ አጋንንቶችን እየሄድክ ነው የምትቀጠቀጠው አንተ ራስህ አሜን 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 ትላለህ አሜን በዚህ ላይ ደግሞ አንተ ማን ነው መንፈሱ ስሙ እ ወሰንጋላ ወሰንጋላ የሚባል መንፈስ አለ አዎ ላይ ላይ እናትም ታማክ እናት አዎ አንተ ጋር ገና እንደዚህ ብለህ ታቃለህ እንዴ አንተ አላቅ አንተ ታቃለህ አላቅ እሷ ግን ትላለች አዎ እንዴ ትላለች አዎ እ አንተስ እኔ አለ ግን ከእናት ላይ አንተ ላይ መጥቷል አሁን እናትን በቅርብ ጊዜ ለመግደል ፕሮግራም ሲያረጋ ያለ ከዛ አንተ ጋር ይሆንና ደሞ ያስብልሃል ተገላገልክ አሜን አዳል ሞቴ አምላክ አይደለም እዚህ ተረግቷል አሜን አሜን ከታ ጋር ነው የመጣው ካሰላ አሰላ ወንድማችን ደሬ ነፃ ወጥቷል አሜን እንኳን ደስ አላችሁ አሜን ክርስቶስ ኢየሱስ ነፃ ወጣው አሜን አሜን እንኳን ደስ አለ አሜን ደሬ አሁን አንተ ኢየሱስ ክርስቶስን መቀበል ትፈልጋለህ አዎ ባፊተም አንተ አጆቻችሁ እጄን አንሳ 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 እግዚአብሔር ሆይ በል እግዚአብሔር ሆይ ወደ አንተ መጥቻለሁ ወደ አንተ መጥቻለሁ ልጅን ኢየሱስ ክርስቶስን ልጅን ኢየሱስ ክርስቶስን አዳኝ አርጌ ዛሬ ተቀብያለሁ ዓለምን አደራይ ዓለምን ዓለምን ሰይጣንን ወሰንጋላን ጨለማን ሁሉ ዛሬ ክጃለሁ እኔ የክርስቶስ ብቻ ነኝ የክርስቶስ ልጅ ብቻ አሜን አሜን በኢየሱስ ስም ስም በሕይወት መዝገብ ተጽፏል ኢየሱስ ክርስቶስ ነጻ አውጥቷል አሜን ትላለህ እኔ ላንተ ቅባት ጸልይልሃለሁ የእግዚአብሔር ቅባት ይመጣብሃል ሄደህ እጅን እንደዚህ ስታረክ አጋንንቶች ይወድቃሉ አሜን አሜን ጀን ያዘኝ ታንክ ዩ ኢየሱስ ክርስቶስ የሕይወቴ ጌታ አምላክ በምሕረቱ ባስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ